የአዲስ አበባ ከተማ ምክር ቤት ለሁለት ቀናት ሲያካሄድ በቆየው ጉባኤ የተለያዩ ሹመቶችን አጽድቋል። በሹመቶቹም ላይ በምክር ቤቱ ባሉ 7 ቋሚ ኮሚቴዎች ላይ አባላት፣ ሰብሳቢዎችና ምክትል ሰብሳቢዎች እንዲሁም ጸሐፊዎችን በእጩነት አቅርቦን ያጸደቀው አቶ ሙሉነህ ደሳለኝን የሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ፣ አቶ ጋትዋች ወርዲየውን የመንግስት በጀትና ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ፣ በማህበራዊ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢነት ወይዘሮ ዘይነብ አሸኩርን፣ በንግድ ኢንዱስትሪና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢነት ወይዘሮ አቶሚ አበበን፣ በማዘጋጃ ቤታዊ አገልግሎት ጉዳዮች ቋሚ ኮሚቴ ሰብሳቢነትም አቶ ማሾ ኦላናን፣ በመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢነት ወይዘሮ ልዕልቲ ግዳይ በእጩነት የቀረቡ ሲሆን አቶ በላይ ደጀንም የከተማ ልማት ኮንስትራክሽንና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ሰብሳቢ አድርጎ ነው ምክር ቤቱ ያቀረበው። የምክር ቤቱ አባላትም እነኚህን የቋሚ ኮሚቴ ሰብሳቢዎችን ጨምሮ ሌሎች ምክትል ሰብሳቢዎችና ጸሐፊ እንዲሁም አባላት ላይ በቀረቡላቸው እጩ ተሿሚዎች ላይ ያላቸውን ሀሳብና ጥያቄ አንስተው ምላሽና ማብራሪያ ተሰጥቶባቸዋል። ለምሳሌ እኔን የሰላምና ጸጥታ ውስጥ እንድካተት ነው የተቀመጠው፣ ግን ባክግራውንዴም ሙያዬም የጤና ባለሙያ ነኝ። በዛ ውስጥ ላይ በማህበራዊ ዘርፍ ብካተት የበለጠ ለምክር ቤቱ አቅም እሆናለሁ ብዬ አስባለሁ። ህዝብንም ከተማ አስተዳደሩንም መደገፍ ማገዝ ካለብን በሙያችንና በስራ ልምዳችን ነው መመደብ ያለብን እንጂ እንዲሁ ዝም ብሎ የግብር ይውጣ መሆን የለበትም። ለምሳሌ እኔ የተመደብኩበት የሴቶችና ማህበራዊ ጉዳይ የሚለው ነው። አንደኛ አልመረጥኩትም። የእኔ ምርጫ የነበረው ሰላም፣ ህግና አስተዳደር ጉዳዮች ቋሚ ኮሚቴ ነው። ስለዚህ ከዛ ወደዚህ ሽፍት እንኳ ለማድረግ ካስፈለገ መጠየቅ ነበረብኝ፣ አልተጠየቅኩም። ስለዚህ አመዳደቡ ተገቢ ነው ብዬ አላስብም። ዶክተር ሲሳይ በሙያቸው በህግ ስለሆነ ምናልባት በዚህ ኮሚቴ ውስጥ በቋሚ ኮሚቴ ውስጥ ቢገቡ የበለጠ ያለሁበትንም ተቋም ሌላውንም ይረዳሉ ብዬ ስላሰብኩኝ ሀሳብ ለመስጠት ነው። ባላቸውም ጊዜ ደግሞ እንደዚሁ በምክርና በሌላ ከጎናችን የቆሙ ስለሆኑ የበለጠ ጥሩ የሚሆነው በእኛ ቋሚ ኮሚቴ ውስጥ ቢሆን ይሆናል የሚለውን ዶክተር ሲሳይ በጣም ፈልገናቸው ነው ወደዚህ የመጣናቸው። መጀመሪያ ያሰብነው ወደ ሰላም ነው። ነገር ግን ትልቁ ነገር የረሳ ነው የሴቶች፣ የወጣቶች፣ የህፃናት ሽኮ ህግን ይጠይቃል። ሰብሳቢው የህግ ባለሙያ ስለሆነ እሳቸው ደግሞ እዚህ ቦታ ላይ ብንጠቀም የተሻለ ይሆናል በሚል ነው። በልዩ ሁኔታ ነው ዶክተር ሲሳይን እዚህ ላይ የመደብነው። አሁንም ችግር የለም፣ ተነጋግረን ሽፍት ማድረግ እንችላለን። ሌሎችም በተመሳሳይ ሁሉም በየሙያው እንመድባለን ካል አንችልም። ሁሉም ሙያው በጣም የተለያየ ነው፣ የሁሉም ተመሳሳይ አይደለም። 7 ቋሚ ኮሚቴ ብቻ ነው ያለን። ሰዎቹ ግን ካላቸው ስብዕና፣ ካላቸው የትምህርት ዝግጅት፣ ካላቸው ልምድ በተለይ ምርጫ ላይ ሲያደርጉ የነበሩ ተሳትፏቸውን አይተን በዚህ በዚህ አካባቢ ላይ ይጠቅሙናል በሚል ታሳቢ አድርገን ነው ያመጣ ነው እና አስተያየቱን ተቀብለን የሚሻሻሉ ጉዳዮችን ማሻሻል እንችላለን። ዝግ አይደለም። ምክር ቤቱ በቀረቡት እጩዎች ላይ ከመከረ በኋላም በ102 ድጋፍና በ3 ድምፀ ተአቅቦ ሹመቶቹን አጽድቋል።